ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ሰላም ለኪ እንዘነ ሰግድ ነብለኪ ማርያም በነ አስተበቁ አኪ ማርዌን ሃዌ ተማዘነ በኪ ሰላም ለኪ እንዘነ ሰግድ ነብለኪ ማርያም በነ አስተበቁ አኪ ማርዌን ሃዌ ተማዘነ በኪ የሚሰደዱ በእንተ ጽድቅ ስለ ጽድቅ የሚሰደዱ ብፁዓን ናቸው። በዚህ ኃይለ ቃል እንደ እግዚአብሔር መልካም ፈቃድ እንደሱ አጋዥነት የእግዚአብሔርን ቃል ባለችን ደቂቃ ውስጥ እንማማራለን። ኃይለ ቃሉን የምናገኘው በማቴዎስ ወንጌል ምዕራፍ 5 ቁጥር 10 ላይ ነው። ወሶበሬ ብዙሃነ አህዛብ አርገ ውስተ ደብር ብዙ ህዝብ አየ ጊዜ ወደ ተራራ ወጣ ወነበረ ተቀመጠ ወቀርቡ አርዳይሁ ደቀ መዛሙርቱ ቀረቡ ይልና ወከሰታፉ ወመሃሮሙ አፉን ከፍቶ አስተማራቸው ማለት ትምህርት ማስተማርን ጀመረ ሰበከላቸው ካለ በኋላ ብፁዓን ነዳያን ብሎ ይከተላል። ብፁዓን የሚባሉ 10 መሪ ቃሎችን ተናግሯል። 9ኙን በዚህ በማቴዎስ ምዕራፍ 5 10ኛውን በዮሐንስ ወንጌል ምዕራፍ 14 ላይ በዛ በዘጻት ምዕራፍ 20 ላይ 9ኙን 10ቱን ቃላት 10ቱ ቃላት ከሚባሉ 9ኙን ተናግሮ በዘዳግም ላይ 10ኛውን እንደተናገረው ለማነጻጸር ማለት ነው። ብሉይ ኪዳንን የሚሰራው እኔ ነኝ፣ ሐዲስ ኪዳንን የሚሰራው እኔ ነኝ። ቀድሞ በሙሴ አድርዬ ነው የሰራውላችሁ፣ ዛሬ ግን ራሴ ሰው ሆኜ ስጋ ለብሼ ተገልጬ ምክንያት እንዳታመጡ። አያችሁ? ያን ጊዜ በሙሴ አድሮ ስለሰራው በሰው ለሙሴ እሱ ይነግራል፣ ሙሴ ለህዝቡ ይነግራል። ስለዚህ ሙሴ ቢነግረን ነው ተግባራው ያላደረግ ነው፣ 10ቱን ቃላት ያልጠበቅን፣ በሕገ ኦሪት ያልጸናን ብለው ምክንያት ያበዙ ነበር። በአዲስ ኪዳን ግን እሱ ራሱ መጣና ምክንያት እንዳናደርግ ራሱ አስተማረን። በዮሐንስ ወንጌል ምዕራፍ 9 ላይ ሶበሰ ኢመጻይኩ ወኢማርክዎሙ እኔ መጥቼ ባላስተማርኳቸው ኑሮ ሚኮኖሙ ጌጋዬ በደል ባልሆነባቸውም ነበር ይላል። አያችሁ? እሱ ራሱ መጥቶ ነው። ኢሳይያስ አስቀድሞ እንዲህ ብሎ ነበር፣ አኮ በመላእክ ዋኮ በተንባል አላ ለሊሁ እግዚ ይመጽ ወያድነነ። በመላእክም አይደለም በአማላጅም አይደለም፣ እሱ ራሱ ጌታ መጥቶ ያድነናል ብሎ በትንቢት ተናግሮ ነበር። ስለዚህ በሙሴ ያይደለ ራሱ ስጋ ለብሶ መጥቶ በተራራ ላይ ተቀምጦ ለአምስቱ ገበያ ህዝብ ብፁዓን ብፁዓን ብሎ ዜና መንግስቱን አበሰረ። ጌታችን መድኃኒታችን ኢየሱስ ክርስቶስም በስጋ ከመቤታችን ተገልጦ ከመጣ በኋላ በወንጌል ላይ ዋናዎቹን ብፁዓን ሰውን ወደ መንግስተ ሰማያት የሚያስገቡትን መጠበቅ ያለባቸውን ህጎችን ብፁዓን የሚሉትን ነው መጀመሪያ የሰራ። ስለዚህ ስለ ጽድቅ የሚሰደዱ ብፁዓን ናቸው ስንል ዛሬ ስለዚህ ስለ ጽድቅ መሰደድ የተሰደዱ እነማን ናቸው፣ ለምን ተሰደዱ የሚሉትን ነገሮች ለኛ በሚገባን ቋንቋና በሚገባን አነጋገር እግዚአብሔር ሊያስተምር ስለወደደ ነው። እና ስለ ጽድቅ የሚሰደዱ ብፁዓን ናቸው ለምን አለ? መሰደድስ ለምን አስፈለገ? ስደት በምን በምን አይነት ሊመጣ ይችላል የሚሉትን ነገሮች እና ያለን በዚህ ርዕስ ውስጥ በመጀመሪያ ስደት ብዙ አይነት ነው።
ብዙ አይነት ስደት አለ። ነገር ግን አንድ ሶስቶቹን ልትቀስላችሁና ወደ ዋናው ትምህርት የነው የሚሄደው። ስደት በመጀመሪያ በርሃብ ምክንያት ስደት ይሆናል። በምን ምክንያት? በርሃብ ምክንያት ሰው ይሰደዳል። ተወልዶ ያደገበት ቦታ አካባቢ ወይም የሚኖርበት አካባቢ በድርቅ ሲመታ የሚበላው ሲያጣ ይሰደዳል። ምን ፍለጋ? ምግብ ፍለጋ፣ እህል ፍለጋ፣ መጠጥ ፍለጋ፣ ልብስም ከሌለው ልብስ ፍለጋ። እህቶቻችን ወንድሞቻችን ወደ ተለያዩ ዓለማት እንደሚሰደዱት እንደሚፈልሱት ሀገራቸው መኖር ይናፍቃሉ። ከቤተሰብ ጋራ መኖር ይፈልጋሉ። ከቤተሰብ ጋራ መውጣት መውረድ ባላትን ማክበር ይፈልጋሉ። ነገር ግን በርሃም ምክንያት፣ በገንዘብ ማጣት ምክንያት፣ በችግር ማጣት በችግር ምክንያት ተሰደው በሰው ሀገር ጥገኛ ሆነው ያንኑም የማይፈልጉትን ስራ እየሰሩ ይኖራሉ። ስለዚህ ስደት በመጀመሪያ በምን ምክንያት ይመጣል? በርሃም ምክንያት ስደት ይመጣል። ለእግዚአብሔር ተሰዎች ይሄን እናውቀው ነው። ሁለተኛው በመፈናቀል ምክንያት ይሰደዳሉ። በምን ይሰደዳሉ? በመፈናቀል። ጠላት ገብቶ ሲያፈናቅላቸው፣ ከቦታቸው ሲያሳድዳቸው፣ ቤታቸውን ሲያፈርስባቸው፣ በዚህ አካባቢ እንዳይኖሩ ሲያደርጋቸው ይሰደዳሉ ሰዎች። ሶስተኛ ነፍስ ገድሎ የሚሰደዳለ ደግሞ። ምን ገድሎ አልካችሁ? ነፍስ ገድሎ። ነፍስ ማለት ሰውነት ማለት ነው። እዚህ ጋር ሲተረጎም እንመጣበታለን በኋላ። የዚህን ህፃን ነፍስ የሚሸዋት ሙተዋልና ወደ ሀገር ተመለስ ሲለው ዮሴፍን፣ የዚህን ህፃን ሰውነቱን ለመግደል ማለት ነው። ነፍስም አትገደልም። ማንም ሰው ነፍስን መግደል ይችላል እንዴ? አይችልም። ስጋን ብቻ ነው መግደል የሚችለው። ሰውነት ተብሎ ይተረጎማል በመጽሐፍ ቅዱስ ትምህርት። እንደ ዝም ብሎ ነፍስ ከተባለ ነፍስ ተብሎ አይተረጎም። እንደ የአረፍተ ነገሩ ነው የሚተረጎመው። ስለዚህ የሰው ገድሎ የሚሰደዳል። ይህ ደግሞ በጣም ከንቱነት ነው። ያልሰራውን ሸክላ የሚያፈርስ ሸክላ ሰሪ አለ እንዴ? በፍጹም የለም። የሚገርም እኮ ነው። ያልሰራውን ወንበር የሚያፈርስ ወንበር ሰሪ የለም። ወይም ሽጦት ያ የተሸለጠለት ሰውዬ ገንዘቡ ስለሆነ በገንዘቡ ስለገዛው ገንዘቡ ነውና ሊያፈርሰው ይችላል። ነገር ግን እኔ ቤት ያለውን ወንበር፣ እኔ ቤት ያለውን ሸክላ፣ እኔ ቤት ያለውን ብርጭቆ፣ እኔ ቤት ያለውን ብርሌ ሌላ ሰው መጥቶ ሊያፈርሰው አይችልም። ምን ስለሆነ? የሱ ስላልሆነ ነው እንዴ? አይደለም። ስለዚህ የኛ ያልሆነውን አካል እያፈረስን የምንሰደድ ብዙዎች ነን። ወደ ዋናው ስንሄድ ስለ ጽድቅ የሚሰደዱ ነው። ስለ ጽድቅ የሚሰደዱ አሉ። ታዲያ እኔ ምን ይባላሉ? ብፁዓን ይባላሉ። ገድለው አይደለም የሚሰደዱት። ተርበው አይደለም የተሰደዱት። ተጠምተው አይደለም የተሰደዱት። ሰው አፈናቅሏቸው አይደለም የተሰደዱት። ከቦታቸው የሚወጡ እነዚህ ሰዎች ጽድቅን ለማግኘት ነው። ብፁዓን ለመባል ነው። በቃ ብፁዓን ለመባል። ብፁዕ ማለት ንዑድ ክቡር ማለት ነው። ንዑዳን ክቡራን። ንዑድ ማለት ደግሞ የተመሰገነ የተከበረ ማለት ነው። ስለዚህ በማን የከበረ? በእግዚአብሔር። በማን የተመሰገነ? በእግዚአብሔር የተመሰገነ። በማን የከበረ? በእግዚአብሔር። በእግዚአብሔር ንዑዳን ክቡራን ይባላሉ። ስለ ጽድቅ የሚሰደዱ ታዲያ ስለ ጽድቅ የተሰደዱ እነማን ናቸው? ስለ ጽድቅ የተሰደዱ እነማን ናቸው ስንል ባጭሩ ልንገራችሁና ወደ ሌላው እንሄዳለን። ስለ ጽድቅ የተሰደዱ በመጀመሪያ ስለ ጽድቅ የተሰደደች እመቤታችን ናት። ማናት አልኳችሁ? እመቤታችን ናት። ስለ ጽድቅ የተሰደደች ብዙ ስለ ጽድቅ የተሰደዱ አሉ። ነገር ግን እሷን አብነት አድርገው ነው። ማንን አብነት አድርገው? እሷን አብነት አድርገው ነው። በነገራችን ላይ ለብህትውናም አብነት ማናት? እመቤታችን ናት። በመጀመሪያ በሶስት ዓመቷ ከእናት ከአባቷ ቤት ተሰዳ ወደ ቤተ መቅደስ ሂዳ በብህትውና የኖረች ማናት ብትባል እሷና እሷ ብቻ እመቤታችን ብቻ ናት። ስለዚህ ለባሕታውያንም አብነት ናት፣ ጀማሪ ናት። ለተሰዳዶችም
ጀማሪናት አብነት ናት። ስለዚህ ስለ ጽርቅ ከተሰደዱ ሰዎች በመጀመሪያ ዋናዋና ፊታውራሪዋ እመቤታችን ቅድስት ድንግል ማርያም ነች። እግዚአብሔር ቤተሰቦች ሰርቅ አይደለም የተሰደደችው፣ ሰው አስቀይማ አይደለም የተሰደደችው፣ ሰውም አፈናቅሏት አይደለም። እንደው ሄሮድስ ስላሰደዳ ልጇን ሊገልባት ስላለ አይደለም ተብላለች እንዴ? ልጇን ሊገለው ነበር፣ ነገር ግን እሱ ሌላ ነው። ከቤቷ እንድትወጣ ማንንም ያስገድዳት የለም። ስለ ጽድቅ ብላ ስለሆነ ምስጢር ያለው ስለሆነ በሰው ሰውኛ እንዳታስቡ እንዴ ሄሮድስ ሊገለው ስለሆነ እኮ እሱን ለማዳን የሸሸችው እንዴ? እዛው ነው መዳን አይችልም እንዴ? አይችልም? ይችላል እኮ አምላክ ነው። ነገር ግን ስደቱ የጽድቅ ስደት ስለሆነ ነው። ስደቱ ጽድቅን ለሰዎቹ የመመለስ ስደት ስለሆነ ነው። ጽድቅ ስደቱ ሰዎቹን ብፁዓን ለማሰኘት ነው። ሌላው ነቢይ ቢሰደድ፣ ሌላው ሰማይት ቢሰደድ፣ ሌላው ሐዋርያ ቢሰደድ ብፁዕ ተብሎ ወደ መንግስተ ሰማያት ለማግባት ነው። እመቤታችን ግን ከልጇ ጋር የተሰደደችው ሌላውን ሰው ብፁዕ ለማሰኘት ነው፣ ወይም አብነት ለመሆን ነው ለሌላው። ሌላውን ሰው ብፁዓን ተብለው እንዲጠሩ በሷ ስደት፣ በልጇ ስደት የነሱ ስደት እንዲወገድ እሷ ተሰዳለች። ስለዚህ የመጀመሪያዋ ተሰዳጅ እመቤታችን ናት። ለምን ተሰደደች? ለምን ተሰደደች? ስደትን በስደቷ ባርካ ለስደተኞቹ ለመስጠት፣ ስደትን በስደቷ ባርካ ለስደተኞቹ ለመስጠት ነው የመጀመሪያው። ልጇን ሊገልባት ነው ሌላ ጉዳይ ነው። ስደትን በስደቷ ባርካ ለሚሰደዱት በእግዚአብሔር ስም ሁሉ እስከ ዓለም ፍጻሜ ለሚሰደዱት ባርኮ ለመስጠት ነው የመጀመሪያው ስደት። እመቤታችን ስደትን ተሰዳ ያንን ችግር ያንን ውጣ ውረድ ከላይ ጻው ከታች ደግሞ የምድሩ ግለት ሙቀት ሰውነቷን ያቃጠለ እግሯን ያቃጠላት እየተጨነቀች በብዙ ውጣ ውረድ ነው ተሰደደችው። ስለዚህ እመቤታችን ለምን ተሰደደች? ለምን ከሀገሯ ከገሊላ ወጣ ወደ ግብጽ ምድር ሄደች ስንል ስደትን በስደቷ ባርካ ለስደተኞች ለመስጠት። በነገራችን ላይ ክርስትና ያለ ክርስቶስ፣ ክርስቶስ ያለ እመቤታችን አልተገኘም። ሮሜ 9:5 ላይ ስታነቡ እሱም ኢየሱስ ክርስቶስ ማለት ነው የተባረከ አምላክ ነው ይላል። የተባረከ አምላክ፣ ሰውን የሚያድን አምላክ፣ የዘላለም መጽናኛ የሆነ አምላክ፣ ሰላምን የሚሰጥ አምላክ ስለሆነ ከሷ የነሳው ስጋ እርሱ ላይ ስላለ አመልኳ መልኩን ይመስላል። ስለዚህ እመቤታችንን ስናይ መድኃኒዓለምን አየነው። እመቤታችንን ስናይ እሱ ኢየሱስ ክርስቶስን አየነው፣ ተመለከትነው። እመቤታችንን ስንሳለም ማንን ተሳለምን? እሱን ተሳለምነው። ስለዚህ ስደት በመጀመሪያ የተሰደደችበት ምክንያት ስደትን በስደቷ ባርካ ለሚከተሉ ስለስሙ ለሚሰደዱ ሰዎች ለመስጠት ነው። እግዚአብሔር ቤተሰቦች በሁለተኛ ደረጃ ልጇን ሄሮድስ እንዳይገልባት ለማዳን ነው። ልጇንም እንዳይገልባት ይዛ በመሰደዷ ብፅዕት ተብላለች። በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ስታነቡ ወምድር ሐለፉ እሉ መልአከ መላእክ እግዚአብሔር ወይቤሎ ለዮሴፍ በህልም ተንስ ወነሳ ሕፃነ ወእሞ ወጉየ ውስተ ብሔረ ግብጽ። ሰብአ ሰገል ለጌታችን ወርቁን ከርቤውን ዕጣኑን ገብረውለት ሰግደውለት የአምላክነት ስግደት የአምልኮ ስግደት ከሰገዱለትና ካመሰገኑት በኋላ ተመልሰው ወደ አገራቸው ሄዱ ይላል። ከዚያ በኋላ ጌታችን ኢየሱስ ክርስቶስ በኢየሩሳሌም ወይም በገሊላ በቤተልሔም እንደተወለደ ንጉሡ ሄሮድስ ሰማ። ከአስቀድሞ ከሰብአ ሰገል ጠይቆ ተረድቶ ነው። ከዚህ በኋላ መልአኩ መጣና ለዮሴፍ እንዲህ አለው
በህልም ጻኑን የሄሮድስ ሊገርለው ይፈልጓልና ተነስ ጻኑንና እናቱን ይዘህ ወደ ምድር ወደ ግብጽ ምድር ሺሺ ጉዬ ማለት ተሰደደ ማለት ነው። ጉዬ የሚለው ተሰደደ ማለት ነው። ሽሻለው ተሰደዳለው። ማንና ማንን ይዛለው? ህፃኑንና እናቱን ይዘህ ተሰደድ። ወዴት? ወደ ግብጽ ምድር። ለምን ወደ ግብጽ ምድር ተሰደደ? ብዙ ሀተት አለ። ወደዛ እንገባ። ዋናው ነገሩ ግን እመቤታችን ለምን ወደ ግብጽ ምድር ተሰደደች ስንል ልጇን ከሄሮድስ ለማዳን ነው። ሄሮድስ እርሱን ሊገል ይፈልገዋል። ጌታችን ኢየሱስ ክርስቶስ በተወለደ ጊዜ ዲያብሎስ ቀንቶ የኔን ንግስና ያንተንም ንግስና የሚወስድ ህፃን በዚህ በገሊላ ቤተልሔም ተወልዷል ብሎ ነግሮ ስለነበረ ያንን ስለሰማ አሁን እርሱን ለመግደል ፈልጓል። ስለዚህ ልጇ እንዳይገደልባት ይዛ ተሰደደች። ማንኛውም እናት ይህን ታደርጋለች አይደል? እንኳን እሷ ስንት ነገር ሰምታ የጸነሰችውን የወለደችውን እንደው ዝም ብሎ አይደለም። እመቤታችን የጸነሰችው በሕቱም ድንግልና ነው። የወለደችው በሕቱም ድንግልና ነው። ስትወልድ አዋላጅ አልነበረም። በሌሎቹ ሴቶች የሚታየው ነገር ሁሉ በእሷ ላይ አልታየም፣ አልደከማትም። የሚያርስ አራሽ ሴት ወይም አጋዥ ሴት አላስፈለገም። ምክንያቱም ህማም፣ ድካም፣ ውጣ ውረድ በእሷ ላይ አልነበረም። ሌሎቹ ሴቶች የሚወሉት በምጥ ነው፣ በብዙ ጭንቅ። እንደውም በዮሐንስ ወንጌል እንደተጻፈው በብዙ ጭንቅ ነው የሚወልዱት። ከዚያ ወንድ ልጅ ከወለዱ በኋላ መልሰው ህመሙን ይረሱትና ልጃቸውን አንስተው ደስ ይሰኛሉ ይላል። ከወለደች በኋላ ይትዘከሩ ለማ ህማሟን ትረሳለች። ምክንያቱም እስመ አምጽአት ብእሴ ውስተ ዓለም ወደዚህ ምድር ወንድ ልጅ ስላመጣች በዚያ ነው የምትደሰት። ወንድ ነው ሴት ነው የሚሉ አሉ። ሴት ይጠላል ማለት አይደለም። ብዙ ጊዜ በሴቶች ልቡና መጀመሪያ አካባቢ ወንድ ሲወልዱ ደስ ስለሚላቸው ነው። የማነጻጸር ነው እንጂ የመናናቅ አይደለም። ይሄ ከመጀመሪያው ጀምሮ ነው። እንደውም በትርጓሜ የውዳሴ ማርያም ላይ እንዲህ ብለዋል አባቶቻችን፣ ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። አያችሁ፣ ደስ ይላቸዋል። ወንድ ልጅ ትወልዳላችሁ ሲሏቸው ግን እጅግ ደስ ይላቸዋል ብለው ተርጉመውታል። የመጀመሪያው ደስ ይላቸዋል ልጅ ትወልዳላችሁ ዝም ብሎ በደፈናው፣ ወንድ ልጅ ትወልዳላችሁ ሲሏቸው ደግሞ እጅግ። እሷን ግን ምንን ትወልጃለሽ ነው ያላት? አምላክን። አያችሁ። ስለዚህ የጸነሰችው የወለደችው ያጠባችው ሐሊበ ድንግልናዋን የጠባው ልጅ አምላክ ስለሆነ ድካም የለባትም። የሚያርስ አያስፈልግም። ምግብ የሚያጽናና ምናምን እንደሌሎች ሴቶች አያስፈልጋትም። ድካም የለማ። እንደ ቀድሞ እኮ ድንግል ናት ምንም ነገር። ስለዚህ ይህንን እንደዚህ አድርጋ የወለደችውን በመልአክ ብስራት የእግዚአብሔር ልጅ መሆኑን አውቃ የወለደችውን ልጇን ሄሮድስ በምቀኝነት ሊገድልባት ተነሳ። ልጇን እንዳይገድልባት ከሄሮድስ ፊት ይዛ ወዴት ተሰደደች? ወደ ግብጽ ተሰደደች። ይህ ሁለተኛው ምክንያት ነው። የእግዚአብሔር ቤተሰቦች፣ መቤታችን የወለደችው አምላክ እንደሆነ ታውቃለች። በድንግልና ሴቶች ወይት ካህሎን ለአንስት አውዞት ሐሊብ ወተት ማውጣት አይቻላቸውም። ዘይን በለተራ ይትራከባ መስለደው ከወንድ ጋር ሳይገናኙ በድንግልና ሴቶች ወተት ማስገኘት አይችሉም። ከዚህ በፊትም አልተደረገም፣ ወደፊትም እስከ ዓለም ፍጻሜ አይደረግም። እመቤታችን ግን ያለ ወንድ ዘር ወልዳ በድንግልና ወልዳ በድንግልና ወተትን ስላስገኘች ከታምራቱ ቅሉ ይህ ነው የሚደነቀው ብለውታል አባቶቻችን። ስለዚህ በሕቱም ድንግልና የጸነሰችውን በሕቱም ድንግልና የወለደችውን ሐሊበ ድንግልናዋን ያጠባችውን ሁለት ዓመት ሙሉ የደከመችለት ልጇን አሁን ሄሮድስ ሊገድል ተነሳ። ሄሮድስ ጌታ ሲሰደድ የሁለት ዓመት ልጅ ነበረ። ወዲያው እንደወለደች አለም የተሰደደችው። የስንት ዓመት ልጅ ነበር አልኳችሁ? የሁለት ዓመት ልጅ። ማቴዎስ ወንጌል ላይ ስታነቡ
አመት ከመንፈቅና ሁለት አመት የሆናቸው ልጆች ሁሉ በገሊላ አካባቢ ያሉትን ሰብስቦ ገደለ። ለምን? ከሰባሰገር ሲጠይቅ ኮከቡ የታየ በስንት ዘመን ነው ብሎ ሲጠይቃቸው ከሁለት አመት በፊት ነው ብሎ ስለነገሩት። እነሱ ደግሞ ከሩቅ ምስራቅና ከሀገራችን ከኢትዮጵያ ስለሆነ የሄዱት ሁለት አመት ፈጅቶባቸው ነበር መንገዱ። ስለዚህ ሁለት አመት ሙሉ የደከመችለት ልጇን ታምራት የሚያደርገው ልጇን ጭቃውን እየሰራ ወፍ እየሰራ እፍ ሲልበት እየበረሩ የሚሄዱት ሚገርመው እኮ ማለት ነው። እንደ ህፃናት ህፃን ሆኗል። ነገር ግን ጭቃ ላይ ጭቃን ሰርቶ እፍ ሲልበት ወፍ ሆኖ በመብረሩ ህፃናትን በልጧቸዋል። አያችሁ ልዩነቱ? ወጣት ነው። እንደ ህፃናት እንደኛ ወጣት ነበረ በዚህ ምድር ላይ ክርስቶስ። ነገር ግን ኃጢአት ባለ መስራት ወጣቶችን በልጧቸዋል። በሁሉም ቅድስናው ልዩ ነው። በሁሉም ንጽህናው ልዩ ነው። ምንም ሰው ቢሆን ዘይን በለ ኃጢአት ባይታ ነው ያለ ኃጢአት በስተቀር ነው ሰው ይሆን ነው። ስለዚህ ይሄን ልጇን ነው ሄሮድስ ሊገልባት ተነሳ። በዚህ ሰዓት መቤታችን ልጇን ለማዳን ይዛ ወደ ግብጽ ምድር ተሰደደች። እግዚአብሔር ቤተሰቦች ህይወት የሚሆነውን ልጇን ህይወት ለማሳጣት ተነሱ። መድኃኒት የሚሆነውን ልጇን ሊገድሉባት ተነሱ። ለሰው ልጅ ድነት ሲል የተወለደውን ልጇን ያ ድነት እንዳይቋጭ ያ ድነት ለሰው ልጅ እንዳይሆን ሰይጣን ባመጣው ተንኮል ሄሮድስ ልጇን ሊገድል ተነሳ አስፈለገ። በዚህ ጊዜ መልአኩ መጣና ህፃኑንና እናቱን ይዘህ ወደ ግብጽ ምድር ሂድ ተባለ አረጋዊ ዮሴፍ። በዚህ ምክንያት ወደ ግብጽ ተሰደዱ። እንግዲህ በስደት አስቀድሞ እንደነገርኳችሁ በስደት ብዙ ጭንቅ አለ። ሽፍታው ያስፈራል፣ መንገዱ ያስፈራል። በተለይ በጨለማ ከሆነ ዛፉም ጉቶም ሰው እየመሰለ ቀማኛ እየመሰለ ነፍሰ ገዳይ እየመሰለ ያስጨንቃል። በገጠር ስታዩ የዛፉ ጥላም ያስፈራል። በጨለማ ላይ የዛፍ ጥላ ሲጨመርበት የገደል ጥላ ሲጨመርበት ጨለማው እንደሚጸና ሁሉ ያስፈራል ያስጨንቃል። በዚያ ነው ይዘሄደች። እንዳይገሉባት ደግሞ ደጋ ደጋውን እንሂድ ሲል ዮሴፍ እመቤታችን ቆላ ቆላውን እንሂድ በደጋው ሰው ይኖራል እና ይገሉብኛል ልጆችን ልጄን ያለች የእግዚአብሔር ቤተሰቦች። ስለዚህ መድኃኒታችን ኢየሱስ ክርስቶስን እንዳይገደልባት ሄሮድስ እንዳይገድለው ይዛ ስለተሰደደች ለኛ ምናችን ናት ማለት ነው። አብነቱን አላለች እሱን ይዘን እንድንሰደድ ነው። እሱን ይዛን የተሰደደች አይደለም እንዴ? እሱን ይዛን የተሰደደች እኛም እሱን አምነን እንድንሰደድ በስሙ እንድንሰደድ በስሙ መከራ እንድንቀበል በስሙ ብዙ ጭንቅ ብዙ ጣውረድ እንዲመጣብን እመቤታችንም ስለ ልጇ ተሰደደች። እኛ ግን ስለ ስሙ መሰደድ ቀርቶ መሰደብ አንወድም። ስለ ስሙ እንኳን መሰደብ ይቅርና መጾም አንወድም እኮ መጸለይ አንወድም። ስለ ስሙ በዓላትን ማክበር እንኳን አንወድም። ስለ ስሙ ወደ ቤተ ክርስቲያን መጥተን የሰማነውን ቃል እግዚአብሔር ተግባራዊ ማድረግም አንችልም። ለምን? ልባችን ጠማማ ሆኗል ማለት ነው። እግዚአብሔር ተሰዎች ልጇን ለማዳን የተሰደደች ይዛ ነው በጀርባው አዝላ። ይሄም ደግሞ አስቀድሞ በትንቢት ተነግሮ ነበረ በነቢየ ልዑል ኢሳይያስ በምዕራፍ 19 ቁጥር 1 ላይ ወይ ወረድ እግዚእነ ውስተ ምድረ ግብጽ ተጽኖ ዲበደመና ቀሊል እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ግብጽ ይወርዳል ብሎ ተነግሮ ስለነበረ እሷ እንደ ደመና በፈጣን ደመና መስሎ እሷን ሲናገር እሱ ደግሞ እግዚአብሔር ኢየሱስ ክርስቶስ በጀርባዋ ይዛ ወደ ግብጽ ተሰደደች። ለዚህ ነው ሌሎ የእመቤታችን ስደት ብፁዕናን የሚያሰጥ ነው ያልኳችሁ። አስቀድሞ የታወቀ አስቀድሞ የተነገረ በትንቢት የተመሰጠረ በትንቢት መነጽር የታየ እንጂ ዝም ብሎ ገንዘብ በመዝረፍ ሰው በማፈናቀል በተለያየ ምክንያት የተሰደዱ ስደት ስላልሆነ ነው። የእመቤታችን ስደት ብፁዓን የሚያሰኝ ነው። እነማንን? እኛን ነው። እሷማ ብፅዕት ናት፣ ቅድስት ናት፣ ንዕድ ናት። እሷም እንደተናገረችው በጸሎቷ
ከዛሬ ጀምሮ ትውልድ ሁሉ ምን ይለኛል? ብፅዕት ይለኛል፣ ንድነሽ፣ ክብርት ነሽ ይላል፣ ያመሰግነኛል። ትውልድ ሁሉ ማለት ትውልደ ሲም፣ ትውልደ ያፌት፣ ትውልደ ካም፣ ከነዚህ ወጣ ትውልድ ስለሌለ እነዚህ ሁሉ እስከ ዘላለም ያመሰግኑኛል ስትል ነው የተናገረችው። ስለዚህ በሷ ስደት የኛን ስደት ለመባረክ በሷ ልጇን ይዛ በመሰደዷ እኛም ጌታችን አምላካችን መዳንታችን ኢየሱስ ክርስቶስን በማመናችን የሚመጣውን ስደት ሳንሰቀቅ እንደመቤታችን ለመስ እንድንሰደድ እመቤታችን ልጇን ይዛ ተሰደደች። እዚያ ሆኖ መዳን ይችል ነበር፣ ነገር ግን ይሄማ ሰው አይደለም ምታት ነው ብለው እንዳይጠራጠሩ ነው የተሰደደው። ምንድነው አልኳችሁ? ምታት ነው እንጂ በፍጹም ሰው አልሆነም ውሸት ነው ብለው ሰዎቹ እንዳይጠራጠሩ እሱ መዳን ያለም ኢየሱስ ክርስቶስ ተሰደደ። ስለዚህ ነው ብፁዓን ለይሰደዱ በእንተ ጽድቅ። ስለ ጽድቅ የሚሰደዱ ሰዎች ብፁዓን ናቸው። እመቤታችን ብፅዕት ናት። ሰሎሜ ብፅዕት ናት። ዮሴፍ ብፁዕ ነው። ከማን ጋራ ስለተሰደዱ? ከእመቤታችን ጋራ ስለተሰደዱ። ስለ ጽድቅ የሚሰደዱ ብፁዓን ናቸው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል። ባይታው እየኖሩ ያሉት ለአብነት ትምህርት ቤቶች፣ ለገዳማት እንዲሁም ችግር ላለባቸው ሁሉ ለሕዝቡ ነው እየኖሩ ያሉት አይደል? ለሕዝቡ ነው የሚኖሩት። አንድም ለእኔ የሚሉት ነገር የላቸው። በመሰረቱ መናኞችን በአንድ ገዳም ሲኖሩ እንሂድ ቢሉ ወደ ሌላ ገዳም ሂሳብ አወራርደው ይሄዱ። ይህን ያህል ይገባናል፣ ይህን ያህል አመት ቆይተናል የሚሉት ነገር የለ። መቁጠሪያቸውና መጽሐፋቸው ይዘው መሄድ። የሚሰጡት አገልግሎት ለህዝበ ክርስቲያን ሆነ። ስለዚህ ሰፊ አገልግሎት ነው እየተሰጠ ያለና በዚህ ቦታ እግዚአብሔር ይመስገን። በሁሉም መልኩ ልትረዷቸው ይገባል፣ ልታግዟቸው እገዛ ልታደርጉላቸው ይገባል። ሁሉም አድባራቱ ተዘጉ፣ ጉባኤ ቤት ተዘጋ፣ ገዳማቱ ተራቡ እያለ አቤቱታ የሚመጣ ወደ እሳቸው ነው። አሁንም የመጣሁት አንዱ እኔ ለአቤቱታ ነው የመጣሁት። ተቸገሩ ገዳማቱ፣ ጉባኤ ቤቶቹ ምን ያደርጉናል? ያግዙን፣ ይርዱን ብዬ ነው የመጣሁት። አሁን እናንተ ደግሞ ካላገዛችኋቸው ከየትስ አምጥተው ይሰጡን? አንሳቸው እንደኛ አልቅሰው ዝም ይሉ እንደሆነ ነው እንጂ ተሰምቷቸው ማድረግ አይችሉም። እና ብዙ ስራ መስራት እንዲችሉ፣ ብዙ ነገር ማድረግ እንዲችሉ የእናንተ እገዛ ያስፈልጋል። አናግዛቸው እናግዛለን፣ አቅም በፈቀደ። አባቶቻችን የሚሉትን ምሳሌ አለ፣ ሀምሳ ሎሚ ለአንድ ሰው ሸክም ነው ለብዙ ሰው ግን ጌጥ ነው። በርከት ያለ ሰው ትንሽ ትንሽ አስተዋጽኦ እንደዚህ ቢያደርግ በርከት ያለ ስራ ሊሰራበት ይችላልና በርቱ። እድለኞች ናችሁ። እኛ ክርስቲያኖች ይሄ ጊዜያዊ ዓለም ነው የምንኖረው። በዚህ ቅዱስ ጳውሎስ እንደነገረን ሀገራችን በሰማይ ነው። የወረፋ ጉዳይ ነው እንጂ ሁላችንም ተጓዦች ነን። አሁን አምሮብን በረዶ የመሰለ ነጭንም ስለብሰን ሌላም ለብሰን እዚሁ የምንገኘው ሁላችንንም ከእኔ ጀምሮ የወረፋ ጠባቂዎች ነን። ያን ያህል ክብር የነበረው ብፁዕ አባታችን ቅዱስ አባታችን ፊታውራሪ ግራዝማች ተብሎ የማዕረግ ስም ይጠራ የነበረ ጋለም ባልን ጊዜ ሬሳ ተብለን ነው የሚሸኘው። ሁላችን ስማችን ምንድን ነው? ሬሳ። ሬሳው አስወጣ፣ ሬሳው አስወጣ ነው የምንባለው። ስለዚህ ይሄ ዓለም ስራ የምንሰራበት ዓለም ነው። ስንቅ የምናዘጋጅበት ለሰማያዊ ጉዟችን ስንቅ የምናዘጋጅበት ዓለም ነው። ታዲያ አሁን እንዲህ ያሉ አባት እግዚአብሔር ከሰጠን ደግሞ ለሁሉም ለተቸገሩ ሁሉ መጋቢ የሆኑ አባት ሊቃነ ጳጳሳቱ፣ የገዳም አበምኔቶቹ ከአዲስ አበባ ጀምሮ አድባራት አንድ ስራ ጀምረው መፈጸም አቃተን አግዙን እያሉ ነው ወደዚህ የሚመጡት።
ከአዲስ አበባ መቋል ጀምሮ ብዙ ፋይናንስ አለው የምንለው ከተማ ነው አዲስ አበባ። ገጠሪቷ ቤተክርስቲያን ሁሉ ታላላቅ ገዳማት ሁሉ ይጎበኛል እሳቸውን ለሚጠይቁትና እኔ አንዳንዴ ከየት እያመጡት ነው የሚሰጡት ነበር። ግን ከየትም አላመጡት። እናንተ ምዕመናን ከምትለግሷቸው አድርሱልን ስጡልን ለተቸገሩ ከምትሉት ነው የሚሰጡንና በርቱ፣ አገልግሎታችሁ ቀጥሉ፣ ዝማሪያችሁ ደስ ይላል። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ ይቀድሳችሁ። ሀገራችን ቤተክርስቲያናችን ሰላም ያድርግልን፣ የቤተክርስቲያናችን ተቃዋሚዎች ያስታግስልን፣ ኃይለ አጋንንት ኃይለ አጽራር ያድክምልን፣ ከተለያየ የአጋንንት ፈተና ሁሉ በራን ያለ አምላካችን በቸርነቱ ይጠብቅልን። ልትጸልዩ ይገባል። በአሁኑ ጊዜ ቤተክርስቲያናችን በከባድ ፈተና ላይ ናት የምትገኘው። ክርስቲያኖች ብቻ ስለሆኑ ሰዎች በክርስትናቸው እየታረዱ ያሉበት ወቅት ነው። ይሄ ወቅት ሁላችንንም ፈጣሪያችንን በጸሎት ልንጠይቅ ይገባል። እንደ ጥንቶቹ እንደ አባቶቻችን ዘመኑ የመተዛዘን ዘመን ቀርቶ አሁን በቀበሌ ለመንደር ከየት መጣ ከየት ፈጠርክ እየተባለ ሰዎች እየታረዱ ያሉበት ወቅት ነውና ጸልዩ። እግዚአብሔር ይባርከ ይቀድሰን ሁላችንንም ስሙን ጠርተን እንድናመሰግነው ለፈቀደልን አምላካችን ክብር ምስጋና ይግባው። ሰዓተ መዓልቱ ባርኮ ቀድሶ ይስጠን። ይህንን ከምንፈራው ክፉ ደዌ መድኃኔዓለም አምላካችን በቸርነቱ እያንዳንዳችን በሐጸረ መስቀሉ ይጠብቀን፣ ሕፃናቱን ያሳድግልን፣ አረጋውያንን በሕይወት ይጠብቅልን፣ ሕሙማንን ይፈውስልን፣ ለእሳተ ሙታንን ሀገረ ሕይወት መንግሥተ ሰማያት ያውርስልን። እቺ ቦታም የበረከት የሰላም ቦታ ሆና እንድትቀጥል ቅዱስ ፈቃዱ ይሁንልን። አባታችን ሆይ ብለን እንጸልይ። የመጥሞ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። የዕለት አስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን እንደምንምር፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንድሻለ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና የተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ስልጣንን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአት ያስተሰርይላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ቦታ የተሰበሰባችሁ ወንዶችም ሴቶችም ኃጢአት የተፈታችሁ ንጹሐን ሆኖ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። እግዝእትነ ማርያም መሐረነ ክርስቶስ በነቢብ በገቢር በሐልዮ የተሰራውን ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በደህና ዋሉ።